دمو انغبانا سلا ايسوس اولالج عند تكس بمتكس بزا تكس لاي طياقي منسات نفلغالن يهم بلوكاس وانجيل معرف عند كقطر 26 اسك 38 يالو نو بلوكاس وانجيل معرف عند كقطر 26 اسك 38 من يلال በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው አንቺ ከሴቶች መካከል የተባረክሽ ነሽ አላት። ማርያምም በመልአኩ አነጋገር በመደንገጥ ይህ እንዴት ያለ ሰላምታ ይሆን ብላ አሰበች። መልአኩ ማርያምን ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ እነሆም ትጸንሻለሽ ወንድ ልጅንም ትወልጃለሽ ስሙንም ኢየሱስ ትይዋለሽ እርሱም ታላቅ ይሆናል የልዑል ልጅም ይባላል ጌታ አምላክም ያባቱን የዳዊትን ዙፋን ይሰጣዋል በያዕቆብ ቤትም ላይ ለዘላለም ይነግሣል ለመንግስቱም መጨረሻ የለውም ማለት ማርያም መልአኩን ወንድ ስለማላውቅ ይሄን እንዴት ይሆናል አለችው። መልአኩም መልሶ አላት መንፈስ ቅዱስ ባንቺ ላይ ይመጣል የልዑልም ኃይል ይጸልልሻል ስለዚህ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል እነሆ ዘመድሽ ኤልሳቤጥ እንኳን በስተርጅናዋ ወንድ ልጅ ጸንሳለች ለርሷ መካን ትባል ነበረቻ ይህ ስድስተኛ ወሯ ነው ለእግዚአብሔር የሚሳነው ነገር የለምና አላት። ማርያም መልአኩን እነሆ የጌታ ባሪያ እንደ ቃል ይሁንልኝ አለች መልአኩም ከርሷ ሄደ ይላል። እኛ ሙስሊሞች እዚህ ላይ 3 ወይም 4 ጥያቄ ማንሳት እንፈልጋለን። የመጀመሪያው ጥያቄ ምንድነው? ምን ብሎ ይጀምራል ታሪኩ? በስድስተኛ ወር ይላል። ስድስተኛ ወር ብሎ ማለት ኤልሳቤጥ ያህያን ወይም መጥምቁ ዮሐንስን ባረገዘች በስድስተኛ ወር ላይ ማለት ነው። መልአኩ ገብርኤል ናዝሬት ወደምትባል ናዝሬት ማለት በዚህ በናዝሬት በኩል ስታ በደብረ ዘይት በኩል ስታልፈ ያለው አይደለም እስራኤል ሀገር ውስጥ ያለ ከተማ ነው። ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። እርግጥ መጽሐፍ ቅዱሳቸው ማርያም እጮኛ እንዳላት ይናገራል። እንደኛ እንደ ሙስሊሞች እምነት ግን ማርያም አለይሃ ሰላም እጮኛ የላትም ብለን ነው ምናምነው። ጥቅሱ ይቀጥልና ምን ይላል? መልአኩ ወደ እርሷ ገብቶ ደስ ይበለሽ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው አንቺ ከሴቶች መካከል የተባረክሽ ነሽ አላት። ይሄን አባባል እኛ ሙስሊሞች 100% እንቀበለዋለን። እንደውም ቁርአናችን የሚለን ከሴቶች መካከል ብቻ ሳይሆን ወስጣፋኪ አላ ኒሳ ኢልዓለሚን ከአለማት ሴቶችን በላይ መረጠሽ ነው የሚለው ቁርአን بسورة آل عمران معراف صوست قطر أربا هلت لأي تقسو يكتل النامن إلال انديت يالي سلام تايهم بلا بمدنكت بس بجبت وقت عطفري جيتا كانچي غارنو انهو تتنشالش وندلجنم تولجالش يمجم مراوت إياكي الزيغانو من تولجالش وندلج كمريم يمي ولدو عيسى ويمي يسوس يا الله سلام بسلايهون كريستيانوش اندهم يامنوط عملاك فتارينا اقزي ابيهير كهونا عملاك صوتا اللووي بلن انيات اياك اننا نسال وند تبلو تتارتوال عملاك صوتا اللووي دقموس من يارق اللي تالو لن يالي سولي جوج يهجو الداي يتسرى لننا يتفتر لن بيانس لهولت علامان دهوان النوك اللن አንደኛው ከተጣን በኋላ እንድንሸናበት ነው ግልጽ ነው። ሁለተኛው አላህ የደነገገውን ተፈጥሯዊን ህግ ምስት በማግባት ራሳችንን እንድናረካ ነው አይደለም? አምላክ ጠጥቶ ሸና ለማለት ነው ወይስ ምስታግብቶ ራሱን አረካ ለማለት ነው? ካልሆነስ ምን ያረጋግለታል? ይህ የጾታ ጉዳይ ነው። አምላክ ነው ፈጣሪ ነው ብላችሁ ካመናችሁ ይሄ ለኛ ግን አምላክ አለመሆኑን በግልጽ ያስረዳናል ነው ምንለው። ቀጥሎ ምን ይላል ጥቅሱ? ወንድ ልጅ ትወልጃለሽ ስሙንም ኢየሱስ ትይዋለሽ እርሱ ታላቅ ይሆናል የልዑል ልጅም ይባላል ጌታ አምላክም ያባቱን የዳዊትን ዙፋን ይሰጣዋል አለ። ያባቱን የዳዊትን ዳዊት ምን ሆኖ ይያለ ነው?
አባቱ ይያለ ነው በመጽሐፍ ቅዱስ የዘር ሐረግ ወደ 28ኛ አያቱ ነው ዳዊት ማለት ለኢየሱስ ይሄ ማለት እኮ አምላክ ከመወለዱ አስቀድሞ ቢያንስ 28 አያቶቹ ቀድመውታል ማለት እኮ ነው በጊዜ ቀደም ተከልተል ረገድ ምን ማለት ነው ይሄ አምላክ አያት ቀድመ አያት አለው እንዴ هو الاول الله ማለት እኮ የመጀመሪያ ነው الذي ليس شيء قبله كبفيتو منم ليله جيتا ነው እዚህ ጋር እንዴት ዳዊት አባቱ ሊሆን ቻለ እሱ አምላክና ጌታ ከሆነ እንዴት ዳዊት አባቱ ሊሆን ቻለ ሁለተኛ ጥያቄ ነው ሶስተኛ ደግሞ እዚሁ ጥቅስ ላይ ምንድነው ያለው ያባቱን የዳዊትን ዙፋን ይሰጣዋል ዙፋኑ ለኢየሱስ ይሰጣል ሰጪው ማን ነው ነው ጥያቄው ማን ነው ሰጪው እግዚአብሔር ነው ካላችሁ የተሰጠውስ ማን ነው እሱም እግዚአብሔር ነው ከተባለ እግዚአብሔር ስንት ነው አንድ ነው ከተባለ ሰጪው ማን ነው ተቀባዩ ማን ነው ወይስ ተቀባዩ እግዚአብሔር አይደለም ይሄም መመለስ ያለበት ጥያቄ ነው ያባቱን የዳዊትን ዙፋን ይሰጣዋል በያዕቆብ ቤትም ላይ ለዘላለም ይነግሳል አለ ንግስናው በማን ላይ ነው በያዕቆብ ቤት በእስራኤል ላይ ማለት ያዕቆብ ያአላህ ሰላም በሱላይ ሆነ አለይሂ ሰላም እስራኤል ተብሎ ይጠራል በእስራኤል ላይ ለዘላለም ይነግሳል የኛ ጥያቄ ለአምላክ ንግስና እንዴት ሆኖ ነው በእስራኤል ወይም በተወሰነ ሀገር የሚገደበው ነው ምንለው ዛሬ አሜሪካ የዓለም ፖሊስ ነች ያሉ ሰዎች በሚያወሩበት ሰዓት እንዴት ነው አምላክ ንግስናው በእስራኤል የተገደበው ወይስ ይሄ የእስራኤል ንጉስ አምላክ አይደለም ማለት ነው እኛ የምናምነው ሙስሊሞች ወለላሂ ሙልኩ ሰማዋት ወልአርዲ ወማ በይነሁማ የሰማያት የምድር የማከላቸው ሁሉ ንግስና የአላህ ብቻ ነው ብለን እናምናለን አላህ ንጉስነቱ በአረቦች ነው አይልም ንጉስነቱ በነጮች ወይ በአፍሪካ እንደዚህ በሀገር አልተገደበም አጠቃላይ የፍጥረታት ሁሉ ንጉስ ነው አልሐምዱሊላሂ ረቢል ዓለሚን አላህ ማለት የዓለማት ሁሉ ጌታ ተንከባካቢ ነው ይላል ዓለም አላለም ዓለማት ነው ያለው ተመልከቱ የሰዎች ዓለም አለ የጂኒዎች ዓለም አለ የመላእክት ዓለም አለ አላህ ለነዛ ሁሉ ዓለም ምንድነው ፈጣሪያቸው ተንከባካቢያቸው ነው ነው ሚለን ስለዚህ በኢሳ ለደት ላይ ይሄ ሊመለስ ይገባል በስተመጨረሻ መርየም ወንድ ስለማላውቅ ይሄ እንዴት ይሆናል ባለችው ሰዓት መንፈስ ቅዱስ ባንቺ ላይ ይመጣል የልዑልም ኃይል ይጸልልሻል ስለዚህ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል እነሆ ዘመድሽ ኤልሳቤጥ እንኳን በስተርጅና ወንድ ልጅ ጸንሳለች ለእርሷ መካን ትባል ለነበረችዋ ይሄው ስድስተኛ ወሯ እኮ ነው ለእግዚአብሔር የሚሳነው ነገር የለም ማለት እኛ ምናነሳው ጥያቄ እዚህ ላይ ከመርየም ማህፀን የሚወለደው ኢሳ አምላክና ፈጣሪ ከሆነ ለአምላክና ፈጣሪ ልደት እንዴት ነው ከ ኤልሳቤጥ ማህፀን የሚወጣው ያህያ ምሳሌ ሆኖ መቅረብ የሚችለው ያህያ ፍጡር ነዋ መጥምቁ ዮሐንስ የተፈጠረ ነው ፈጣሪ እዚህ ጋር ከመርየም ማህፀን የሚወለድ ከሆነ ለፈጣሪ ልደት መርየም ግራ በገባት ሰዓት እንዴት የኤልሳቤጥን ማርገዝ እንደ ምሳሌ አድርጎ ሊያቀርብ ይችላል ፍጡር የፈጣሪ ምሳሌ መተካት ይችላል ወይስ ከሁለቱም ማህፀን የሚወለዱት ፍጡሮች ሆነው ነው እነዚህ ጥያቄዎች መልስ ሊያገኙ ይገባል በጥቅሉ ግን በኢሳ አፈጣጠር ላይ እኛ የምንረዳው አምላካችን አላህ በጥበቡ የፈጠረው ነው